in Ethiopia. Freedom of religion in Ethiopia. አሸባሪነት አይደለም አሸባሪነት አይደለም መብትን መጠየቅ አሸባሪነት አይደለም መብትን መጠየቅ አሸባሪነት አይደለም የጋዜጠኞች መብት ይከበር የእምነት ቦታዎች ይከበሩ የእምነት ቦታዎች ይከበሩ ይከበሩ ሰብአዊ መብት ይከበር ይከበር መጅሊስ በላስ ቬጋስ ነዋሪ ዩኤስ የምንገኝ ኢትዮጵያውያን የሚከተሉትን የአቋም መግለጫዎች አውጥተናል። አንደኛ፣ መንግስት በህገ መንግስቱ ደንብ መሰረት እጁን ከሃይማኖት ጣልቃ ማስወጣትና ለሙእሚኑ ህዝብ የሚያቀርበው ጥያቄ ቀና ምላሽ እንዲሰጥ። ሁለተኛ፣ ሙስሊሙ ይጠቅሙኛል የሚሉትን የሙስሊም አመራሮች በእምነቱ ስፍራ እንዲመርጥና ሊጠቅሙኛችሉም ያላቸውን የመጅሊስ አመራሮች በአስቸኳይ ከስልጣናቸው እንዲነሱ። ሶስተኛ፣ የአወላ የእምነት ትምህርት ቤት የሙስሊሙ ተቋም እንደመሆኑ መጠን ሙስሊሙ በመረጣቸው ቦርዶች እንዲተዳደሩ። አራተኛ፣ የእምነት ቦታዎችን በማጉደፍ በአወላ ትምህርት ቤት በር ሰብረው በህፃናት፣ አረጋውያን፣ በእምነት ተከታዮቹ ላይ አስለቃሽ ጭሶችን በመልቀቅ ሰፊ ጉዳት ያደረሱ አካላት በአስቸኳይ በፍርድ እንዲቀርቡ። አምስተኛ፣ ለተፈጠረው የመንግስት የህግ ጥሰት መፍትሄ ያመጣሉ ተብሎ የተመረጡ 17 የመፍትሄ አፈላላጊ ኮሚቴዎች እና በሺ የሚቆጠሩ ሙስሊሞች ከእስር ቤት በአስቸኳይ እንዲለቀቁና የሚደርስባቸው በደሎች በአስቸኳይ እንዲነሳላቸው እያሳሰብን ይህም ስቃያቸው የእነሱ ስቃይ ብቻ ሳይሆን የእኛም ስቃይ ለመሆኑ ሁላችንም ይህን መልእክት በማሳየት ለአንድ ሰከንድ እንቆይ። Dear friends, Muslims, activists, Christians, we pray that the peace that only God can give be with you and with us all. Assalamu alaikum wa rahmatullahi ta'ala wa barakatuh. Wa alaikum assalam. الحمد لله رب العالمين الصلاة والسلام على أشرف المرسلين سيدنا ونبينا وحبيبنا محمد وعلى آله وصحبه أجمعين إن شاء الله بإذن الله تعالى الزبوت على يتسبسبنا الزبوت على يتقينا باقرات الله لم يكهدوا من قسل لم يكهدوا بهاي ما نطلق قبلنا تنداق ومدن يا مجلس عمر روج እስልምና የማይወክላቸው ቀላል ጥያቄ ላቀረቡ ጥያቄዎች ወንድሞቻችን፣ እነዚህ ሰዎች እኛን አይወክሉንም፣ የዲን ብቃት የላቸውም፣ የሃይማኖት ጥልቅ እውቀት የላቸውም፣ እንኳን ሰው ሊመሩን ነቀርቶ እኛን ለመማር ብቁ ለመማር ዝግጅቱ ያልሆኑ ሰዎች ናቸው፣ ሊመሩን አይችሉም። ሙስሊሙ ማህበረሰብ የሚፈልገውን ሰው መምረጥ አለበት፣ እነሱ ይጠቅሙናል ያስተምሩናል የምንላቸውን መምረጥ አለብን በማለታችን፣ አይ ወደዳችሁም ጠላችሁም እነዚህ ሆኑ መከተል አለባችሁ ብሎ መንግስት በእኛ ላይ ጫና በሙስሊሞች ላይ በማድረጉ በመቃወም እዚህ ቦታ ላይ ሁላችንም ክርስቲያንም ሙስሊሙን ተሰባስበን እንገኛለን። እነዚህ መጅሊስ የሚባሉ ሰዎች የእስልምና ጥልቅ እውቀት ቢኖራቸው ኑሮ እንኳን የሁሉ ሚሊየን ህዝብ ተሰብስቦ አንፈልጋችሁም እያላቸው ቀርቶ በእስልምና ሃይማኖት ማለት ነው ሙስሊም 100% ወይንም 90% ተመርጦ እንኳ አንተ ትመራን ትችላለህ አንተ ለእውቀት በቂ ለሃይማኖታችን ለቁርአን ብቁ እውቀት አለህ ምራን ተብሎ እንኳ ተለምኖ እሺ ብሎ አይቀበሉም። እነዚህ ሰዎች እውቀት እንዳልኖራቸው ልናውቀው የሚገባው ነገር ቢኖር እውቀቱ ቢኖራቸው ለዚች ለ50 ዓመት ለ60 ዓመት እድሜ ያን ሁሉ ሚሊየን ህዝብ አንፈልጋችሁም እያላቸው ከመንግስት ጋራ በመወገንና በመሸረብ በወንድሞቻቸው ላይ ብዙ ግፍና በደል ባላደረሱ ነበር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ብፁዕ አባታችን አቡነ ዮሴፍ የኒቫዳ የአሪዞና የዩታ ሊቀ ጳጳስ መልእክት ለእኔ ተሰጥቶኝ መልእክቱን አድርሼ ነበረ። እንዳደረስኩም ለዛ ለመልእክቱ ደብዳቤ ጽፈዋል፣ ይደርሳችሁ ይሆናል።
በመሰረቱ በትላንትናው ቀን ፍልሰታ የሚባል የኛ የራሳችን ጾም ስላለ ያ ፍልሰታ 16 ቀን የበቁ ሰዎችና ካህናት ሱባኤውስ ናቸው አይወጡ በዚህ ምክንያት በመሐከላችን ሊገኙ አልቻሉም። ግን አንድነታችን ግን የማይለይ መሆኑን ገልጸውልኛል። በደብዳቤውም ላይ ገልጸውታል። ተክቢር! አላሁ አክበር! ተክቢር! አላሁ አክበር! ተክቢር! አላሁ አክበር! እንግዲህ በመከተል ከራሴ አንጻር ልሰጥ፣ አገር የጋራ ነው፣ ሃይማኖት የግል ነው። ይሄ እንግዲህ ያደግንበት ነው። ራሴን ምሳሌ ብሰጥ ባህረር ክፍለ ሀገር ወበራ ውስጥ ሙስሊሞች መሐከል ነው ተወልጄ ያደግኩት። እስካሁንም ጓደኞች አሉ፣ እንጻጻፋለን። ሙስሊም ወንድሞች አብረን ኖር ነው ከጥንት ከአያት ጀምሮ። የሚለያየን ኃይል ይሄ መንግስት ሊለየን መጥቶ ነበር። አሁን ግን ያበቃል። ምክንያቱም ቤተክርስቲያንን በማቃጠል ሙስሊሞች ናቸው ያቃጠሉት በሚል መልክ እየከፋፈለን ኖሯል። ካሁን በኋላ ግን ይሄ ቲያትር ይሄ ድራማ አይሰራም። ለመብታችን ለመብታችን ለአንድነታችን ሁላችንም በአንድ ላይ እንቆማለን። የሚለያየን ኃይል የለም። ተምረናል፣ በሂደት እውቀት ተምረናል። ይህ መንግስት ሊከፋፍለን አይችልም። እድሜውም አጭር እንደሚሆን አልጠራጠርም። ይሄ የሙስሊሞች መጠቃት ምናልባት ለመነሳት ወይም ለመውደቅ ምክንያት ይሆነዋል የሚል ግምት ነው ያለን። ስለዚህ በእውነቱ እግዚአብሔር የከበረ ነው። አላሁ አክበር! እግዚአብሔር የከበረ ነው። ታዲያ አንድነታችን የሚለየን የለም። አሁንም የታሰሩት የሙስሊም መሪዎች እንዲፈቱ በአንድነት ቆመን እንጠይቃለን። እግዚአብሔር የተመሰገነ ይሁን። አላሁ አክበር! ተክቢር! አላሁ አክበር! ተክቢር! አላሁ አክበር!